ሰላም እንዴት ናችሁ? ይሄን ዲኮር ሰራ የገጠመኝ ልንገራችሁ። ይሄን የአፓርትመንት አዳራሽ ብዙ ጊዜ ስለማይያዝ የቀደመ የገባ ፕሮግራም ያዘጋጅበታል አሉ። እና እኔም የምገባበትን ሰዓት ነገሩኝ፣ እንግዶችንም ጠሩ። በሰዓት የማልታመውንም ከዚህ ቀጥሎ ሌላ ስራ ወይም ዲኮር ስለነበረኝ በጠዋት ገብቼ ይሄን ዲኮር ሰርቼ የተወሰኑ ነገሮችን ማስቀመጥና ፎቶ ማንሳት ሲቀረኝ አንዲት ነፍሰ ጡር መጣ አዳራሹን እንይዣለሁ አፍርሽ ያለችኝ። ግራ ገባኝ። አይ እኛ ይዘነዋል አልኳት። የከፈለችበትን አሳየችኝ። ለደንበኛዬ አዳራሹን የያዙላትን ሰዎች ሳወራቸው ብዙ ጊዜ ስለማይያዝ እኛ ላዝነውም አሉኝ። ደንበኛዬ ራሱ ግራ ገባት። አስቡት፣ የሚቀጥለው ስራዬ ደርሷል። እዚህ ደግሞ ደንበኛ ያሳዘነችኝ። ምን ልበላችሁ፣ ተጨነቁ። አዳራሹን የያዘችው ሴት አሁኑኑ አፍርሽ ያለችኝ። በኋላ ማናጀሩም ከታች ያለ ጠበብ ያለ ክፍል ከፈለጋችሁ እዚህ አድርጉ ብሎ ሰጠን። እኔም ተራርጬ ይህን አፍርሼ ከታች ሰራሁላት። ደንበኛዬም ከጉዳ ወጣሽኝ ብላ መረቀችኝ። አስቡት፣ ቀድሜ ጨርሼ ወደ ሁለተኛው ስራዬ ጋር ሄጄ ቢሆን ኖሮ ወይም ሌላ አዳራሽ ስባይኖር ነው። ለማንኛውም የዚህ ቪዲዮ አላማ በጣም ያምርልኛል ብላችሁ ተጨንቃችሁ አስባችሁ ያዘጋጃችሁት ፕሮግራም እንደዚህም ባለ ነገር ሊበላሽ ስለሚችል አዳራሽ ስትይዙ መክፈላችሁንና አዳራሹ በትክክል ለእናንተ መያዙን እርግጠኛም ሆነ እንዳለባችሁ ለማሳየት ነው። አመሰግናለሁ። ፍቅር ዲኮር ነኝ።